ሰላም ጓደኞቼ፣ ሁላችሁም በመላው ዓለም የምትገኙ እንደምን አላችሁ? እንደምን አደራችሁ? እኔ ጋር ጠዋት ነው። እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ቁርስ ልሰራ ነው። የተለያዩ አይነቶች ቁርስ ነው እኛ ቤት የሚሰራው፣ ግን ለዛሬ በዋናነት የማሳያቸው ፉል ነው። የፉል አሰራር በእኛ ቤት ምን ይመስላል? የእኛ ቤት ፉል አሰራሩ እንዴት ነው? እዚህ ጋር የተቀቀየ ያስቀመጥኩት ባቄላ አለኝ። ያችሁት ባቄላ ማለት ነው። እኔ ቡና እየጠጣሁ ነው የምሰራው። እዚህ ጋር ቀቅዬ ያስቀመጥኩት ባቄላ አለኝ። እንዲታያችሁ ምንም ነው። እዛ ባቄላዬን የምፈልገውን ያህል አስቀምጣለሁ ወደዚህ ማለት ነው። ይኸው ለእኔ ይበቃኛል። ይሄ ለቁርስ ብዙ አይነት ስለሆነ ትንሽ ትንሽ ነው የምሰራው። ይህን ያህል ጨምሮ ያለው ስለዚህ ፉሌን ማለት ነው። ፉል ይሉታል። ይኸው በሀገራችን ባቄላ ማለት ነው። የተቀቀለ ባቄላ ነው። እሺ፣ አሁን እዚህ ጋር የምጨምራቸው ነገሮች አንድ ራስ ቲማቲም፣ እዚህ ጋር ባሮ ሽንኩርት አለኝ፣ ወይም ደግሞ እንግሊዘኛ ተናጋሪዎች ስፕሪንግ ኦኒዮን ይሉታል። አንድ ቲማቲም እና አራት ፍሬ ነጭ ሽንኩርት አለኝ። ከዛ ደግሞ ሎሚ አለኝ፣ ጨው አለኝ፣ ቁንዶ በርበሬ ነው የምጨምርበት። አሁን ምን እንዴት ከትፌ እንደምጨምረው አብራችሁኝ እዩኝ ማለት ነው። ይህን ጨርሼ እንደዚህ ልክተፈው እና ይኸው ወልቀዋለሁ። ጉሎቦ ተቆርጦ እዚህ እንዳይገባብኝ በጀብ ከፍ ይሻለኛል። እንትን ይገባል። ከዛ ይሄ እንደዚህ ከከተፉ በኋላ ደግሞ ይሄ እንደዚህ ይሄ መሳሳያ ነው። ሽና ሽንኩርቴን ደግሞ እንደዚህ ሰለፍሰለዋለሁ። ያው አሁን ከትፍ ያለው አሁን ወደ ድስቴ ጨምራለሁ ማለት ነው። ሳይበዛብኝ አይቀርም። ከዛ ሎሚ ጨምርበታለሁ። እሳቴን ግን አለኮስኩም።
ላክሻለሁ ሎሚ ጨምሬያለሁ። እዚህ ግን ፍሬው ገባብኝ። ሎሚ ፍሬ አጣጣለብኝ። ለብቻ ጨምቄ መጨመር ነበረ ግን ችግር የለውም። ሎሚ ጨምሬያለሁ። ከዛ ጨው ጨምራለሁ። ከዛ ቁንዶ በርበሬ ጨምርበታለሁ። ከዛ እንዲሁና በጣም መብሰል መዋሃድ አለበት። መጨረሻው አብረን እናያለን። አብራችሁ ይቆይ። እንደዚህ የተቁላላ ነው ያለው። አሁን እሳቱን መቀነስ አለብን። ቀነስ ብሎ ነው መብሰል ያለብን። ከዛ እስከዛ ደግሞ ፎላችን እስኪደርስ ድረስ እዚህ ጋር ፈላፈል ወይም ደግሞ ጣምያ የሚባል ደግሞ እናዘጋጃለን ማለት ነው። እዚህ ጋር እስኪ ቆይ እንዲታያችሁ ይታያል መሰለኝ። እዚህ ጋር የሽምብራ የተነከረ ሽምብራ ነው። ከዛ ፈጨሁት። እንድናረኩበት ቀይ ሽንኩርትና ፓርስሊ ወይም ባዶናስ ጨምሬበታለሁ። በመጠኑ ከለሩ እንደዚህ መሆን አለበት እንዳይጠቁርብን። እና የምጨምራቸው ነገሮች አቅርቤ ላሳያችሁ። እሺ፣ አሁን እዚህ ፈላፈላችን እንደ እንቁላል እንጨምራለን። እንደ እንቁላል ትንሽ አንድ ማንኪያ ነጭ ሽንኩርት፣ አሁንም ጨው ትንሽ ነው እኔ የምጨምረው፣ ቁንዶ በርበሬ፣ እና ቤኪንግ ፓውደር ትንሽ እንትን እንደዘለለ አንድ ማንኪያ ተኩል ጨምራለሁ። ከዛ ምን ቀረ ደግሞ ትንሽ ቀይ በርበሬ፣ ሚጥሚጣ ነው ትንሽዬ ሚጥሚጣ በጣቴ ነው እንዴ ንስነስ ማረግበት እናረግና እናዋህደዋለን። ቁንዶ በርበሬ ከነፍሬው ገባ። አይ ከሽ እንዳይልና በኋላ ጠጠር እንዳይመስላቸው በደንብ አልፈጨሁት። አሁን እንደዚህ አድርገን አዋህደን ለግማሽ ሰዓት ካረግን በኋላ በዘይት መጥበስ ነው። በጣም ቀላል ነው። ሀገራችን በብዛት የተለመደ አይደለም። ይሄ የሱዳኒዎች ነው በብዛት ፎል የተለመደን ፈላፈል ጣምያ። አሁን እንደዚህ አድርገን በኋላ እንመለሳለን። ለዚህ ነው። እስከዛው ድረስ አብራችሁኝ ቆዩ። ሁላችንም እየደረሰ ነው። እሺ፣ አሁን ይኸው ሁላችን ደርሷል ማለት ነው። ሁላችን እንደዚህ ደርሶልና በጣም አሪፍ ነው። እንደዚህ ሆኖ አሁን እዚህ ላይ እንጨምራለን። ይህ ቂ ነው
አሁን እዚህ ጋር ለማቅረጥ አይማቸኝም ብዙ አይነት ምግብ ስለሚሰራ ያሲን ከዛ ምን እንጨምራለን ዘይት ዘይቶን ወይም ኦሊቭ ኦይል እንጨምርበታለን በላይ ግን እኛ ቤት ምን ጨምረው የሰሊጥ ዘይት ነበር ስላለቀብ ነው ይሄ ይሆናል በሱ ምትክ ከዛ ደግሞ አረንጓዴ ከሙን ከሙን ታቃላችሁ በየአገሩ አለ ከሙን ግን ይሄ አረንጓዴ ከሙን ነው እና ሰነስበታለሁ እንደዚህ ትንሽ ታያላ እንደዚህ አረንጓዴ ከሙን ሰነስኩ ከዛ ደግሞ ቺዝ አለኝ ይሄ ፊታ ቺዝ አለኝ ቺዝ ደግሞ ጨምርበታለሁ ማለት ነው እንደዚህ በመሳልሳ ያርቄ ታያችኋለሁ ጨረስኩ ይሄን አሁንም ድጋሚ ዘይት ዘይቶን በላይ ጨምርበታለሁ አሁን ጨረስነ ከዛ በላይ ደግሞ የችት እንዴት እንደሚያምር ከዛ በላይ ደግሞ ጅርጅር ታቃላችሁ ጅርጅር ለሰላጣ የሚጨመረው ከዛ ይሄን ጅርጅር ደግሞ በላይ ጨምርበታለሁ እንደዚህ ነው የሚቀርበው ወይስ በጣም አሪፍ ነው እንግዲህ ሁሉንም አሁን እዚህ ጋር ፈላፈል ሰራ ነው ሁሉንም ማዘጋጀት ጨርሼ ገበታ ላይ እንገናኛለን ገበታ ላይ ሁሉንም ታይታላችሁ እስከዛው አብራችሁ ቆዩ አመሰግናለሁ